ወጣ በኢየሱስ ስም አለቃት ለምን ነብይት ሆናለች እ ነብይት ሆናለች እና ምን አገባህ አንተ እንድትሆን አልፈልግም እንድትሆን አትፈልግም ለምን እንደ የገባህባት እ ለምን ገባህ ላበላሽባት ህይወቷን ለማበላሸት ማን ትባላለህ አንተ ይሄን መስራው ማን ነኝ ትላለህ ድግምት እንቆላ ምን ያህል ጊዜ ቆየህ እሷ ጋር ብዙ አመት ስንት ሆነ ነው ያለው አንድ ሺ እስካሁን ምን ሰርተሃል ትዳር እንዳትይዝ እሺ እንዳታገለግል እሺ በትምህርቷት አንደኛ ትወጣ ነበር ስኬት እንዳይኖራት አረኩ ቀጥል ሂዳውን ሂድ በኢየሱስ ስም ውጣ በኢየሱስ ስም መጨረሻዬ ነው ብላ ነው የምጣችሁ መጨረሻ ነው አንተ ቀጥል መጨረሻዬ ነው ብላ ነው የምጣ ነው ግን አለቃችሁ ማን ነህ አንተ ድግምት በኢየሱስ ስም ድግምትና ጥንቆላና ፈረስ ከዚህ ሰዓት ጀምሮ በኢየሱስ ስም ፈረሰ ሆነች ታዲያ ምን ትሁን ሂዳውን ትረጣናለች ሂዳውን በኢየሱስ ስም ቀጥል በኢየሱስ ስም ወደዚህ ወደ ሂዳውን በኢየሱስ የመጨረሻ ቀጥሉታ የመጨረሻ ምን ሆነ ትላለህ ሂድ በኢየሱስ ስም አይዞሽ እህቴ እንዴት ነሽ ኢየሱስ ጌታ ነው አሜን ተነሽ የመጨረሻዬ ነው ብዬ ነው የመጣው ነፃ መውጣት ፈልገሽ እንዴት አወቅሽ ችግር እንዳለብሽ ሰሞኑን ይጨንቀኛል በቃ ይረብሸኛል እግዚአብሔር ብዙ ተናግሮኛል ማገልገል ግን አልቻልኩም ብዙ ነገር ተበላሽቶብኛል ተባረኪ ጌታ ነጻ ሊያወጣሽ ፈልጎ ነው አሜን ጊዜው ሲደርስ ነው እንደዛ የተሰማሽ እንጂ አጋንቱ ካንቺ ጋር ነበር ይኖረው ግን ጌታ ጊዜው ስለደረሰ ነው ከልጅነት ጀምሮ ስኬት የሚባል ይሄን በተምር ጎበዝ ነበር በቃ ስኬት አጣው ፋዘር በጌታ በኢየሱስ ስም ያንተ ክብር ኃይል በላዩ ላይ ይሁን በኢየሱስ ስም አሜን